በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብዙዎቻችን ጸሎት በመናደርግበት ጊዜ በተለያየ መልኩም ከእግዚአብሔር ጋር ለመገናኘት በመናስብበት ወቅት በተመስጦ መሆን አቃተኝ፣ መመሰጥ አቃተኝ፣ ከእግዚአብሔር ጋር እኔ እንደምወደው እንደምፈልገው መገናኘት አቃተኝ ብለን سنጠይቅ በተለያየ መልኩም سنቸገር እንታያለን። እንደ ነገሩማ ተመስጦ ራሱን የቻለ ከእግዚአብሔር የሚሰጥ ጸጋ እንጂ እኛ ስለፈለግነው ወይም ደግሞ በተመስጦ መጸለይ አቃተኝ ብለን እንደምንናገረው የቀለለ ነገር አይደለም። ለዛሬ ታዲያ ይሄንኑ ጉዳያችን ሊመልስልን የሚችል አንድ መርሃ ግብር ይዘን ተመለስን። በርግጥ ተመስጦኛ እኛ እንደምናስበው ነው? በተመስጦ መጸለይ አቃተኝ ብለን سنናገርስ በተመስጦ የመጸለይን ጸጋ ስራሱ በናዳ ለምን የሚያደለውና ለዛ ጸጋ ሲተዘጋጀን ሰዎች ነን ወይ? በተመስጦ መጸለይስ የግድ ያስፈልገናል ወይ? ከሁሉ በላይ ፈተና በፈተና እንዳትወድቁ ተግታችሁ ጸልዩ ነው የተባለው። እኛ በጸሎት መጀመሪያ ተግተናል ወይ የሚሉትና ሌሎች ጉዳዮችን ሊመልስልን የሚችል ተመስጦን በተመለከተ ምን ማለት እንደሆነና ከዛ ጋር ዝርዝር ጉዳዮችን የምንመለከትበትን ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እግዚአብሔር አምላካችን ባዘጋጀን መጠን ወደናንተ መጻፍት የሚነግሩን ይዘን የተመለስንበት የዛሬው መርሃ ግብራችን ነው። የሚያስተምርም የሚመክርም በልብም የሚያሳድርም እሱ አምላካችን ነውና በቸርነቱ በልባችን ጽላት እንዲጽፍልን ይህችን ቀን ለማየት ያበቃን ቸሩ መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። ተመስጦ ምን ማለት ነው? አንድ ሰው በአንድ ነገር ላይ ተመሰጠ ሲባል ይህ ሰው ነገሩን በቅርበት እየመረመረ እያጠናው እየፈተሸው ጥልቀቱን ለማየት እየተነተነው ነው ማለት ነው። ተመስጦ ማለት በሐሳብ ወይንም በመንፈስ ወደ ጥልቁ ምስጢር መነጠቅ ማለት ነው። ይህም ከተለመደው የእውቀት አይነት ወደ ከፍተኛው ደረጃ መድረስ ነው። እውቀቱም ከስሜት በላይ የሆነና ሁሌ አዲስ የሚሆን የመንፈስ ተድላና ደስታ ነው። በዚህ እውቀት ውስጥ መንፈሳዊ ምግብና ደስታ አለ። ተመስጦ አይምሮን ልብና መንፈስን ከላይ ብቻ የሚገኘውን አምላካዊ እውቀት ለመቀበል ማዘጋጀት ማለት ነው። ወይንም በውስጥ ያለውን የመንፈስ ቅዱስ ስጦታ ለማነሳሳት መፍቀድ ማለት ነው። ለተመስጦ ጸጥታ እርጋታ ስሜትን መግዛትና መንፈስን ከሚያውቁ ማናቸውም ነገሮች መታቀብ አስፈልጋዮች ናቸው። የሰው ስሜት ከውጫዊ ሁከቶች ነጻ ሲሆን ከስጋዊ ሐሳብ ሲላቀቅና ለመንፈሳዊ ስጦታዎች ራሱን ሲያዘጋጅ ተመስጦ ጥልቅና ስኬታማ ይሆናል። ለተመስጦ ስኬት የሚረዳው አንድን ነገር ለማወቅ ያለህ ፍላጎትና አምላካዊ ነገር ላይ ማተኮር ነው። በመቀጠል በዝርዝር ልናያቸው የሚያስፈልጉ ብዙ የተመስጦ ክፍሎች አሉ። በመጽሐፍ ቅዱስ በመዝሙር በዜማ ተመስጦ ሊመጣ ይችላል። ወይም በስነ ፍጥረት ውበትና ጥበብ በሰማያትና በመላእክት በሞት በፍርድና ከዚያም በኋላ ባሉ ሁኔታዎች መነሻነት ሊጀምር ይችላል። በድርጊቶች በቅዱሳን ህይወት በውሱን ወይም በአጠቃላይ ስነ ምግባሮች በእግዚአብሔር ትእዛዛት የሚመጣም ሊሆን ይችላል። ሌላ ታላቅ የሆነና በእግዚአብሔር ድንቅ ባህሪያት ለምሳሌ ወሰን የለሽነቱን እውነተኛነቱን ጸጋውን በማሰብ መመሰጥም አለ። በአጠቃላይ ብዙ ምክንያቶች ሊኖሩ ይችላሉ። የሚጠቅሙትን መንፈሳዊ ነገሮች ለመምረጥ በቁሳዊ ነገሮች ላይ እንኳን ሰው ሊመሰጥ ይችላል። የተመስጦ ዓለሞች መጽሐፍ ቅዱስ በእግዚአብሔር አነሳሽነት የተነገሩና የተጻፉት ቃላት መንፈስ የሆኑና በትምህርት በአካል ገዝፈው የሚታዩ ናቸው። ፊደሎቹ ሳይሆን በውስጣቸው ያለው መንፈስ ደግሞ ህይወት የሚሰጥ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ለዚህም ነው ጌታችንም ህይወትን የሚሰጥ መንፈስ ነው ሲል የተናገረው። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 በውስጡ ሉል ወይም የባህር እንቁ እንዳለው ቅርፊት የመጽሐፍ ቅዱስ ቃላትም ጥልቅ የሆነ ምስጢርን በውስጣቸው አመቁ ናቸው። እንቁ የቃላቱ መንፈስ ነው። ስለዚህ በቃላቱ ወይም በቅርፊቱ ብቻ አንድ አትርካ። ሽፋኑን ገላልጠህ ውስጣዊውን ሉል ውሰድ። ይህ ሊሆን የሚችለው ደግሞ በመንፈስ ቅዱስ አጋዥነትና እንደ ቅዱስ ዳዊት አይኖቼን ክፈት ከሕግህም ተአምራትን አያለሁ እያልክ በምትጸልየው ጸሎት ነው። መዝሙር 118 ወይም አቤቱ ያይ ዘንድ አይኖቹን እባክህ ግለጽ ብሎ ስለ ደቀ መዝሙሩ ግያዝ እንደጸለየው አይኖቹን እንዳስገለጠለት ኤልሳ በቅዱሳን የምልጃ ጸሎት የሚገኝ ነው። ሁለተኛ ነገሥት ምዕራፍ 6 ተመስጦ በመንፈስ ቅዱስ ግብር የሚመጣ የአእምሮ ብሩህነት ነው። በዚህ ብርሃን በመጽሐፍ ቅዱስ ውስጥ ያሉትን መጽሐፍት ሽፋናቸውን ገልጦ ምስጢሩን መፈለግና በጥልቀት መረዳት ይቻላል።
ይህም ማለት በመጽሐፍ ቅዱስ ውስጥ በመመሰጥ በእግዚአብሔር ገላጭነት የተቀመጠውን አምላካዊ እውነት ለማግኘት መጣር ነው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ብሏል ሉቃስ ወንጌል ምዕራፍ 24 ቁጥር 45። በእውነት አምላክ ሆይ በብርሃንህ ብርሃንን እናያለን፣ አይምሯችንን ልባችንንና ሐሳባችንን እንዲያበራልን ከዚያም ተነስተን መንፈስ ለአብያተ ክርስቲያናት የሚለውን ማስተዋል እንድንችል እንፈልጋለን። ራእየ ዮሐንስ ምዕራፍ 2። እንደዚሁ አንተም በሐሳብህ በልብህ በመንፈስ የምታደርገውን ጥረት ሁሉ አይምሮህ ብሩህ ሆኖ አባቶችህ የተቀበሉትን ለመቀበል የበቃ ያደርግህ ዘንድ እንደምታቀርበው ጸሎት የሚቆጠር ነው። ያንተ ሥራ አይምሮህን ዝግጁ አድርገህ እግዚአብሔር ከጥልቁ እውቀትና ከማስተዋሉ እንዲሞላበት ማቅረብ ነው። ማድረግም ያለብህ ልብህን መክፈትና ጌታ ገብቶ ከአንተ ጋር እራት እንዲበላ መፍቀድ ነው። ራእየ ዮሐንስ ምዕራፍ 3። አሁን አንተና እኔ ከሰማይ ከወረደው ህብስት ጋር እንበላለን። ዮሐንስ ወንጌል ምዕራፍ 6። በዚህ የህይወት ህብስትና ከእግዚአብሔር በሚወጣው ቃል መኖር እንችላለን። ማቴዎስ ምዕራፍ 4 ቁጥር 4። በተመስጦ ውስጥ ህሊናህ የተጓዘው የመጀመሪያው እርምጃ ለመንፈስ ቅዱስ በር የመክፈት ያህል የሚቆጠር እርምጃ ነው። ለዚህ ነው አባቶች ተመስጦን በጥልቀት እየተመለከቱ ከሰዎች ጥረት በላይ የሆነ የመንፈስ ቅዱስ ስጦታ የሚሉት። ቅዱስ ዳዊትም የሚለው ይህንኑ ነው። አፌን ከፈትኩ አልከለከልኩም፣ ወደ ትእዛዝህ ናፍቅ ያለሁና። መዝሙር 118 ቁጥር 131። ተመስጦ በመንፈስ ቅዱስ የሚሰጥ የጥናት ክፍለ ጊዜ ነው። በተጨማሪም መንፈስ ቅዱስ ሊሰጥህ የወደደውን እንዴት መቀበል እንደምትችል የምትለማመድበት መንገድ ነው። ተመስጦ አእምሮ አንድን ነገር ለመረዳት ወይም ለማወቅ ከሚያደርገው ጥረት በላይ ነው። መጽሐፍ ቅዱስም እንደሚናገረው በእውቀትና በችሎታ መደገፍም አይደለም፣ በራስህ ማስተዋል አትደገፍ ተብሏልና ምሳሌ 3። እውቀትንና ፍልስፍናን ሊያመጣ የሚችለው ምሁራዊ አስተሳሰብ እንኳ ቢሆን የመንፈስ ቅዱስ ሥራ ከሌለበት ተመስጦን ሊያመጣ አይችልም። በምሁርና በአምልኮ ውስጥ ባለ ሰው መካከል ሰፊ ልዩነት አለ። በሚያጠናና በሚመሰጥ መጽሐፍትን በሚመረምርና ከመንፈስ ቅዱስ በሚቀበል ሰው መካከልም እንደዚሁ ልዩነት አለ። ተመስጦ ሐሳብ ብቻ አይደለም። ሐሳብን ከልብ ጋር አዋህዶ ልብን እንደ መሳሪያ በመንፈስ እጅ መተውና ከእግዚአብሔር መንፈስ ለመቀበል መቃተት ነው። በዚያን ጊዜ በመንፈስ ጥንካሬን ያገኘውን የቃሉን ጠንካራነት እንገነዘባለን። ከዚህ በኋላ ወንድሜ ሆይ ትክክለኛው የአእምሮ ደረጃ ላይ ደረስኩ ብለህ እንዳትቆም፣ ነገር ግን ህሊናህን መንፈስ ጋር የመድረሻ መንገድ አድርገው። መንፈስም የእውቀት ሀብቶች ሁሉ ወዳለው ወደ እግዚአብሔር ስለሚመራህ እርሱ ሁሉን ይሰጥሃል። ንባቡ ውጫዊ ነገር ላይ ብቻ ያተኮረ ሰው ያለ ተመስጦ ብዙ ሊያነብ ይችላል። መንፈሳዊው አንባቢ ግን ባነበባት ትንሽ ነገር የማይነጥፍ የተመስጦ ምንጭ ሊኖረው ይችላል። ባነበበው ላይ ይመሰጣል እንጂ ብዙ ስለማንበብ አይጨነቅም። ቃልም ሆነ አገላለጽ በእጅጉ ስለሚስቡት በዚያው ወደ ጥልቁ ገብቶ ሲመረምር ይቆያል። የሥራን ሁሉ ፍጻሜ አየሁ፣ ትእዛዝ ግን እጅግ ሰፊ ነው እያለ ከዳዊት ጋር ያመሰግናል። መዝሙር 118 ቁጥር 96። እግዚአብሔርም ልቡን ይከፍትለትና በአንዲት ቃል ምንም ያህል ቢወስድለት የማያልቅ ትልቅ ሀብትን ያያል። አሁንም በዚህ ከነቢዩ ጋር ደስ ይለዋል፣ ሐሴትን ያደርጋል፣ ብዙ ምርኮ እንዳገኘ በቃልህ ደስ አለኝ ይላል። መዝሙር 118 ቁጥር 162። እንደ መንፈሳዊው ልምምድ በቀን ቢያንስ አንድ ጥቅስ ለተመስጦ እንዲሆንህ ውሰድ። ስታነበው ከዚህ በፊት ምንም ያልነካህን የመጽሐፍ ቅዱስ ጥቅስ አገናዝብ። በዚህ ሳትገደብ በዝግታ እያጠናኸው እንደ ዓለመ ተመስጦ ውሰደው። በዚህ ውስጥ የእግዚአብሔር መንፈስ ለሚሰጥህ ነገር እድል ስጥ። ወይንም አንድ የመጽሐፍ ቅዱስ ልዩ ታሪክ ውሰድና እንደ ዓለመ ተመስጦ ተጠቀምበት። እግዚአብሔር ለሰዎች የሚያደርገው ልዩ እንክብካቤም ሰፊ የተመስጦ ዓለም ነው። እግዚአብሔር የሚወዳቸውን እነርሱም በፍጹም ወዳጅነት የሚያፈቅሩትን ከእርሱ ጋር የጠለቀ ኅብረት የነበራቸውን ቅዱሳኑን አስብ። ወይም በቸርነቱ በትዕግስቱ መጠን የተንከባከባቸውን በዚህ ተጠቅመው ንስሐ የገቡ ኃጥአንን አስብ። ሌሎች ልባቸው የደነደነ በቅንነቱ ያልተጠቀሙትንም እንዴት ይጠብቃቸው እንደነበር አስታውስ። የመጽሐፍ ቅዱስ ሰዎችም ሊመስጡ የሚችሉ ናቸው። ከመጽሐፍ ቅዱስ ውስጥ ብዙ ጥቅሶችን ማስታወስ መቻልም ሌላው ለተመስጦ የሚያነሳሳ ነገር ነው። እርስ በርሳቸው እየተፈጸሙና እየተሟሉ ተመስጦ በጀመርክበት ጊዜ ሁሉ ጥቅሶችን ታገኛቸዋለህ። እያንዳንዱ ቃል ልዩ ትርጉም ይሰጥሃል።
ሁሉም የተመስጦን እቅፍ አበባ ያበረክቱልሃል። ከዚህ ጋር ያይዘህ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም የሚለውን የቅዱስ ጳውሎስን ቃል አስታውስ። አንደኛ ቆሮንቶስ ምዕራፍ 2 ይህን ብታደርግ ሙሉውን ቀን በመንፈሳዊ ሐሳብ ብቻ ትይዘዋለህ። እነዚህ መንፈሳዊ ሐሳቦች ውስጥህን ሰርስረው ይገቡና ንጹህ ሐሳብህ ንጽህናን ይወልዳል። ልብህ በተመስጦ የተመላና ንጹህ የእግዚአብሔር ቃል የሚሰራበት ይሆናል። ተመስጦህ በራሱ በጸሎትህ ሰዓት እያበጀህ ከሰዎች ጋር እንኳ እያወራህ ባለህበት ሰዓት ወደ ቀናው ሊመራህ ኃይል ያገኛል። አድማጮችህም ግብዝነት የሌለው ጥልቅ የሆነ ነገርህን ሁሉ ይረዱልሃል። ተመስጦ ለመንፈሳዊ ሕይወት ጥንካሬም ይጠቅማል። ተመስጦ በሐሳብ፣ በመንፈሳዊ ስሜት፣ በውስጣዊ ርካታ፣ በእውቀት፣ በደስታ ላይ ብቻ የተወሰነ አይደለም። ወደ ሕይወትህ ተግባራዊ እንቅስቃሴዎችም የማደግ ባህሪ አለው። ስለዚህ የምታነበው መጽሐፍ ቅዱስም ይሁን የቤተ ክርስቲያን አባቶች ታሪክ ወይም ገድል ራስህን በማንበብና በመመሰጥ ላይ ብቻ አትወስን። ያነበብከውን ሁሉ ከሐሳብህ ከልብ ጋር አዋህደህ በተግባር አውለው። ተመስጦን ከእግዚአብሔር ጋር ያለህን ህብረትና ከሰዎች ጋር ያለህን ግንኙነት የምታሻሽልበት መንገድ አድርገህ አስበውና በመንገዱ ለመጓዝ ራስህን አመቻች። የምታነበው ሁሉ በጸሎት የተደገፈ ይሁን። አይኖቼን ክፈት ከሕግህም ተአምራትህን አያለሁ እንዳለ ዳዊት መዝሙር 118። ተመስጦ አምላካዊ ገላጭነትን ይፈልጋል። አንዳንዴ ሰው እግዚአብሔር በገለጸለት ምስጢር ተገርሞ ሲያነበው ከዚህ በፊት ያላገኛቸው አዳዲስ ትምህርቶችንና ቀድሞ ህሊናውን ያልሰቀሉትን ልዩ ምስጢራትን ያገኛል። መዝሙረ ዳዊትን ስታነብ ወይም ስትጸልይ ይህን የመሰለ ነገር ያጋጥመሃል። ዘወትር በምትጸልየው ጸሎት ውስጥ በየዕለቱ አዲስ የሆነና ከዚያ በፊት ያላገኘኸው አምላካዊ ምስጢር ሊገለጽልህ ይችላል። እግዚአብሔር በህሊና ውስጥ የሚበራ የብርሃን መስኮት ላንተ ይከፍትልሃል። ይህ ብርሃን በአንተ እውቀትና የአእምሮ ብቃት የመጣ እንዳይመስልህ። ተመስጠህ ስታነብና ስትጸልይ እግዚአብሔር በአንተ ላይ ያዘነበው የማያልቀው ስጦታው ክፍል እንደሆነ እወቅ። ጸሎት የተመስጦ ምንጭ የሆነህና ራሱ በተመስጦ ይታጀባል። በዚህ አይነት ጸሎት ውስጥ ቃላት ሁሉ ሰፊና ወሰን የለሽ ጥልቅ ምስጢርን የያዙ መሆናቸው በየዕለቱ ይታያል። የተመስጦ ልምድ ወይም ጸጋ ከሌለህ የቅዱሳን አባቶችን የተመስጦ ሕይወት የሚናገሩ መጽሐፍትን አንብብ። ታላቁ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል፣ በዮሐንስ ወንጌል፣ በሐዋርያት ሥራና በ14ቱ የጳውሎስ መልእክታት ላይ እጅግ ብዙ የአንደምታ መጽሐፍትን ጽፏል። እነዚህ ሁሉ ተመስጦና ማብራሪያን የተመሉ ናቸው። ቅዱስ ዮሐንስ መጽሐፍቱን በተመስጦ ያብራራበትን ያስተማረበትን ብሎም የተማረበትን መንገድ መርምርና ተከተለው። እንደዚሁ ከሌሎችም ቅዱሳንና ከሥራዎቻቸው ጋር ቆይታ አድርግ። በተለይም በዚህ በትምህርታቸው ጥልቀት ብቻ ሳይሆን በተመስጦ እውቅና ካላቸው እንደ ማር ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያዕቆብ ዘስሩግ ከመሳሰሉት አባቶች ብዙ ተማር። ሥራዎቻቸውን እያነበብክ እንደ ተመስጦ ትምህርት ቤት ተጠቀምበት። በመጽሐፍ ቅዱስ ምሳሌያዊ ጽሑፎች ላይ ልዩ ተመስጦ የነበራቸውን አባቶች ሕይወት ለማንበብ ራስን አለማምድ። ምሳሌያትን ማንበብ የነቢያትን መጽሐፍ፣ የሰሎሞንን ማህሌያት ለመረዳት በጣም ጠቃሚ ነው። የመሥዋዕቱን፣ የስዕለቱን፣ የበዓላቱን፣ በርኩሰትና በመንጻት መካከል ያሉትን ሕግጋት ሁሉ ሊመጣው ያለው ነገር ጥላ መሆኑን ለመረዳት ያስችላል። ቆላሲስ ምዕራፍ 2 ቁጥር 17 ምንም ጥቅም በሌላቸው ሁከትና ጭንቀት በበዛባቸው ተራ ነገሮች እንዳትጠመድና በመልካምና ጠቃሚ በሆኑ ነገሮች የተከበብክ እንድትሆን ተመስጦን በተግባር ልመደው። ጥሩም ይሁን መጥፎ ባቀረብክለት ነገር ይወሰን እንጂ አይምሮህ ለተመስጦ ፈጣን መሆኑን እርግጠኛ ሁን። ከዓለማዊ ነገር ወይም ከውስጥህ የቀረቡ የተለያዩ ነገሮች ሊኖሩ ይችላሉ። ነገር ግን መምረጥ ያለብህ ለመንፈሳዊ ሕይወትህ የሚጠቅመውን ብቻ ይሁን። ይህ ጸጋ ለቅዱሳን ብቻ ሳይሆን ለአንተም ለሁላችንም እንዲያውም ለኃጥአን ጭምር የተሰጠ መሆኑን አውቀህ ልትጠቀምበት ያስፈልጋል። የሚያስገርም የተመስጦ ችሎታ ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን በኃጢአት መሆኑ ነው። ለእነዚህ አይነት ሰዎች በአንድ የተለየ የኃጢአት አይነት ላይ መመሰጥና አድናቆት ውስጥ መግባት ቀላል ነው። ያ የሚያሰላስለውና የሚያስበው ኃጢአት ደግሞ ሐሳቡን፣ ስሜቱን ስለሚገዛው በህሊናው ላይ አሉታዊ ተጽዕኖ ያሳድራል።
ይህ ብዙ ጸሐፊያን ገጣሚያንና የልብ ወለድ ደራሲያን የሚጠቀሙበት ዘዴ ማለት ነው። የቅዱሳን የሆነው ግን በመንፈሳዊ ነገር ላይ ብቻ ያተኮረ ነው። ስለዚህ በኃጢአት ውስጥ ሆነው በክፉ ሐሳብ የሚመሰጡት ሰዎች በንስሐ ቢመለሱና ይህን ጸጋቸውን ወደ መንፈሳዊ መንገድ ቢቀይሩት አስገራሚ ውጤት ይገኝበታል። ከኃጢአተኝነት ወደ ንስሐና መንፈሳዊ እድገት የተመለሰውን ከዚያ በኋላ ኃጢአቱን ሁሉ ዘርዝሮ ዘ ኮንፌሽንስ በሚለው መጽሐፉ ላይ የጻፈውን ቅዱስ አውግስጢኖስን እንደ ምሳሌ ማየት ይቻላል። ማንበብ ተመስጦን ከሚያመርቱ መሳሪያዎች አንዱ ነው። ተመስጦ የተሰወረውን ተገልጾ እንዲታይህ ከጥልቁ ምስጢር ተካፋይ እንድትሆን የሚያደርግህ እንደሆነ ዘወትር አስታውስ። ተመስጦ ከባዶነት ጠብቆ ለውሳጣዊት ነፍስህ መንፈሳዊ ምግብና እግዚአብሔር ያደረገልህን ድንቅ ስራ ሁሉ የምታስብበት ጥበብ ይሰጣል። ስለዚህ መጽሐፍ ቅዱስን በተመለከተ ይህን ነጥብ አየን። ሌላው ከተመስጦ ጋር የተያያዘው ተፈጥሮ የሚለው ነው። በመጽሐፍ ቅዱስ ላይ ስለ አብርሃም ልጅ ይስሐቅ የተናገረው ሌላውን የተመስጦ አይነት ማለትም በተፈጥሮ መመሰጥን ሊያመለክት ይችላል። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ ዘፍጥረት 24። ይህ ማለት በተፈጥሮ ውበት መማረክና መመሰጥ ሳይሆን ቅዱስ ዳዊት እንዳለው ከሚያስገኘው መንፈሳዊ ጥቅም አንጻር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል እንዳለ መዝሙር 18 ቁጥር 1። በተፈጥሮ የእግዚአብሔርን ታላቅነት፣ ፈጣሪነት እንዲሁም ለፍጥረቱ ካለው ከፍተኛ ጥንቃቄ የተነሳ ጽኑ ፍቅሩን ወደ ማሰብ ትሸጋገራለህ። ይህ በአይን የምታየው ሰማይ ታላቅ የተመስጦ ዓለም ሊሆን ይችላል፣ ስለ እግዚአብሔር ዙፋን ማሰብ ነውና ማቴዎስ 5:34። ዮሐንስ ፍቁረ ጊዜ በራእይ መጽሐፉ ስለዚህ ነገር አብዝቶ ይናገራል። በተለይ በራእይ ዮሐንስ ምዕራፍ 4 ላይ ከዚያ በኋላም አየሁ እነሆም በሰማይ የተከፈተ ደጅ፣ እንዲሁም በራእይ 21 ላይም ስለ ኢየሩሳሌም ሰማያዊትና እግዚአብሔርና ሰዎች በአንድነት ስለሚያድሩበት ስፍራ በተመስጦ እየተመለከተ ይናገራል። ህሊናን በሰማያትና በሰማያዊ ነገር ላይ መስቀልና መመሰጥ ያለ ጥርጥር የአንድን ሰው አይምሮና ልብ ከቁስ አካላዊ ወይም ማቴሪያላዊ ደረጃ ከፍ ያደርገዋል። በሰማያት መመሰጥ በመላእክት መመሰጥን ያመጣል። በተጨማሪም በሰማያት ኃይሎች ሁሉ ኪሩቤልን፣ ሱራፌልን፣ ሊቃነ መላእክትን፣ በመንበሩ ፊት ያሉትን እልፍ አእላፍ የሚሆኑትን ሰራዊት፣ ሰውን ለማገዝ ለመርዳት የሚላኩትን ሁሉ እያሰቡ ፈጣሪን በተሰቀለ ህሊና መመልከት ነው። ዕብራውያን 1:14 ሁሉ መዳንን የወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ ሐዋርያ ቅዱስ ጳውሎስ እንደተናገረ። እነዚህ መላእክት ባህሪያቸው ምንድን ነው? መንፈሳዊነታቸው፣ ቅድስናቸው፣ ፍቅርና መታዘዛቸውስ እንዴት ነው? መዝሙር 103 ለሰዎችና ለእግዚአብሔር የሚሰጡት አገልግሎትስ ምን አይነት ነው? በዘላለም ህይወት ውስጥ ከእኛ ጋር የሚኖራቸው ግንኙነት ምን ይሆናል? በመንፈሳዊ ዓለም ውስጥ መዋኘት መንሳፈፍ ይሉሃል። ይህ ነው። ይህንም ባሰብኩ ጊዜ ህሊናዬ የልጅሽን የባህሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማተዋል። ዳግመኛም ባሰብኩ ጊዜ ህሊናዬ ተሰውሮ ወደ ላይ ወጥቶ የህያው መሰወሪያ የሆነውን ሊገልጥ ይወዳል፣ መሰወሪያ የሆነውን ሊገልጥ ይወዳል። ከነደሳትነቱ የተነሳ ይፈራል፣ ከአየራት ከእርቧቸው እርቦ አይደርስም። ቅዳሴ ማርያም። አባ ሕርያቆስ የእመቤታችን እናትነትና ድንግልና አምላክን በማህፀኗ መሸከም ታላቅ ተመስጦ ሆኖት ይህን የእግዚአብሔርን ድንቅ ጥበብ ለመረዳት የተጓዘበትን ጉዞ ሲናገር ይቆይና አቅቶት ወደ ቀደመ አኗኗሩ ይመለሳል ይላል። ለአንተም ይህ ሁሉ ነገር ጥልቅና ከባድ ቢሆንብህ ከዚህ ዓለም በተለዩ ነፍሳት መንፈስ ልትመሰጥ ትችላለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አባታችን አብርሃምና በቅፉ ስላለው አልዓዛር እንደነገረን በገነት ከእግዚአብሔር ጋር ባሉ ቅዱሳን ወይም በምድር ለረድኤት በተላኩት መነሻ ልታደርግ ትችላለህ። ሉቃስ 23 ቁጥር 43 አንድ ኮከብ ከሌላው በክብር እንደሚለይ ለእያንዳንዳቸው የተሰጠው ክብርም ሊመስጥ የሚችል ነው። አንደኛ ቆሮንቶስ 15 ትንሣኤ ሙታን ሰማያዊውና መንፈሳዊ አካል አንደኛ ቆሮንቶስ 15 ዘላለማዊነት የሚመጣው ክብር የእግዚአብሔር መንግሥት ክብረ ቅዱሳን ለዘላለም ደስታ እንዲሆን ለእኛ የተዘጋጀልን መንግሥት እነዚህ ሁሉ ሌሎችም በተመስጦ ወደ እግዚአብሔር ለመጓዝ እንድንችል የሚያነሳሱ ናቸው። ይህም ከከበደህ ደግሞ ወደ ምድር ተመለስና
በዙሪያ ያሉትን የተፈጥሮ ጸጋዎች አሰላስል። ጌታችን እንደተናገረው የሰማይ ወፎችን የሜዳ አበቦችን ተመልከት ማቴዎስ ምዕራፍ 6። አምላክ ክርስቶስ ያስተማረ ስሜትን የሚቀሰቅስ ስጋዊ ተመስጦ ውበትን የቀለሞችን ቅንጅት ማዓዛቸውን ያደነክ ስምምነታቸውን ያየ ብቻ የምትታልፍበትን አይደለም። ከስሜታዊነት በላይ ከፍ ብለህ ንጉሱ ሰለሞን እንኳን በዚህ ሁሉ ክብሩ ከነርሱ እንዳንዱ ያለበሰውን አይነት አድርጎ የፈጠራቸውን እግዚአብሔርን አስበህ ህሊናህን ለእርሱ እንድታስገዛ ነው። በዚህ ውስጥ ከሆንክ ለነዚህ ሁሉ ፍጥረታት እግዚአብሔር እንዴት እንደሚያስብላቸው ታሰላስላለህ። አንተም ራስህ እግዚአብሔር ረኛዬ ነው ይጠብቀኛል በርሱም እመካለሁ ወደሚል ጽኑ እምነት ታድጋለህ። ጭንቀት፣ ጥበት፣ አለመረጋጋት፣ ሰላም ማጣት፣ ብቸኝነት ሁሉ ካንተ ይርቃሉ። በተፈጥሮ አበቦችና በሰው እጅ በተሰሩት መካከል ያለው ልዩነት በተመስጦ ካስተዋልክ ሰው ምንም ያህል ቢጠበብ ህይወት ሊሰጥ የማይችል መሆኑን ያለ ህይወት ማዓዛና እድገት ያለ መኖሩን ትረዳለህ። መልካቸውም ቢሆን በፍጹም ሊነጻጸር የማይችል ስለሆነ ሁሉን የሚችል ጌታህን ስራዎች ለማድነቅ መንገድ ታገኛለህ። በሰማይ ወፎችም እነዚህን ሁሉ ማስተዋል ትችላለህ። በተፈጥሮ ተነስተህ በተመስጦ ወደ እግዚአብሔር ስትደርስና ከዓለም ስታመልጥ ደግሞ ነፍሳችን እንደ ወፍ ካዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን እያልክ በደስታ ትዘምራለህ። መዝሙር 123። በእውነት እግዚአብሔርን ምን ቃል ይገልጸዋል? ለሚጠሩት ሁሉ ምግባቸውን ይሰጣል፣ ሰማይን በደመና ይሸፍናል፣ ምድርን ተጠምታ ሳለች በዝናብ ያረሰርሳታል፣ ለእንስሳትም ሳርን በምድር ላይ ያበቅላል፣ ለሰው የሚጠቅመውን ሁሉ ያዘጋጃል። መዝሙር 146። እርሱ ራሱም ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ጎተራም የላቸውም፣ እግዚአብሔር ይመግባቸዋል ሲል ተናግሯል። ሉቃስ ምዕራፍ 12። አሁን ስለ ቁራ ስናስብ በውስጣችን ያለው ምስል ጥሩ አይደለም። እንደ መጥፎ እጣም የሚቆጥሩት ብዙ ሰዎች አሉ። እግዚአብሔር ግን ይህን የመሰለ ጥንቃቄ ያደርግለታል። ከዚህም በላይ በዚያ የረሃብ ዘመን ላይ ለኤልያስ መጋቢ እንዲሆነው ተመድቦም ነበር። አንደኛ ነገሥት ምዕራፍ 17። በገድለ ቅዱሳንም ለባህታዊው ጳውሎስ ምግብ ሲያመላልስለት ስታይ እግዚአብሔርን እጹብ እጹብ ያሰኝሃል። እግዚአብሔር እንስሳትን፣ አእዋፍን፣ ፍጥረታቱን ወደ ቅዱሳኑ ይልካቸዋል። እነርሱም መታዘዝንና ፈቃዱን መፈጸምን ያውቁበታል። በእነዚህ ሁሉ የተገለጸውን የእግዚአብሔር ክብር ስታነብ ባዶ ከሆነው የመጀመሪያ ሐሳብህ ወደ ጥልቁ መንፈሳዊነት በተወሰኑ ደረጃዎች መሻሻል ታደርጋለህ። እግዚአብሔር በጥቃቅን ነፍሳት ሳይቀር ያስተምርሃል። ብዙ መንፈሳዊ መንገዶችንም አዘጋጅቶልህ በእነዚህ ወደ ፈጣሪ ተጉዘህ ትደርስ ዘንድ አድርጎሃል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ጠቢብ ሁን። ምሳሌ 6። በሕይወቴ አንድም ጉንዳን ሥራ ፈት ሆኖ አይቼ አላውቅም። ባለማቋረጥ ይሮጣል፣ ይሠራል፣ አይቆምም። ገብረ ጉንዳንን በማስተዋል ሳስበው ወይም ላስበው ኅብረታቸውን ከመጠናቸው 10 እጥፍ የሚሆን ነገር ተሸክሞ ሲጓዙ ለተመለከተ አስገራሚ ትምህርት ይሰጣሉ። የኅብረት ሥራን ስነ ሥርዓት እንዲሁም መስመራቸውን ጠብቀው ሲጓዙ ሕግና ሥርዓት መከተልን ያስተምራል። በመካከላቸው የሚታየው ድንቅ የሆነ መግባባትም ፍቅርንም ያሳስባል። እንደዚሁ ንቦችም ብዙ ሊያስተምሩ ይችላሉ። አስደናቂው የንቦች አኗኗርም ሌላው ሊመስጥ የሚችል ዓለም ነው። እግዚአብሔር እንዴት ንቦችን ከዚህ ተሰጥኦና ችሎታ ጋር ፈጠራቸው? የአበባን ዱቄት ሰብስቦ እጅግ የሚጥም ማርን መስራት የሚገርም ነው። ያን አስገራሚና በእውቅ ዲዛይነር የተሰራ የሚመስል ሰም የሚሰሩትስ እንዴት ነው? አበባን ፍለጋ የሚጓዙት ርቀትም አስደናቂ ነው። ስለዚህ እነዚህን አስገራሚ ፍጡራን የፈጠረ እግዚአብሔር ስራው ምን ያህል ድንቅ ነው! መንፈሳዊ ሰው ትንሽ ምክንያትን አንስቶ ወደ ጥልቅ መንፈሳዊ ዓለም የመግባት ችሎታ ያለው ነው። በድጋሚ መንፈሳዊው ሰው ትንሽ ምክንያትን አንስቶ ወደ ጥልቅ መንፈሳዊ ዓለም የመግባት ችሎታ ያለው ነው። ከዚህም በላይ ቁስ አካላዊ ከሆነው ነገር መንፈሳዊውን ትምህርት ለይቶ ማውጣት የሚችል ነው። የሰው አካልም የፈጣሪን ታላቅነት የሚያስረዳ በመሆኑ ሰፊ ተመስጦ ዓለም ሊሆን ይችላል። የእያንዳንዱ የሰውነት ክፍል ልዩ ችሎታ አስተዋይን ሰው የመመሰጥ በቂ ኃይል አለው። ለምሳሌ የአእምሯችን የማየት የመስማት የእንቅስቃሴና የንግግር አስገራሚ ማዕከልነቱ፣ ከነዚህ ለአንዱ ማዕከል የደም ዝውውር ቢቋረጥ የሚከሰተው ነገር እንዴት አይመስጥ! መጠኗ
የእጅ ጭብጥን የምታክለውን ልብንና ስራዋንም ብናስብ እንደዚሁ ነው። እንደ መጠኗ ሳይሆን እጅግ በጥንቃቄ የሚከናወኑ ውስብስብ ተግባራት ይከናወኑባታል። ልብ በአይምሮ እንደሚወሰን ህይወትም በልብ እንቅስቃሴ ስር ነው። ስለ ሰውነት ክፍሎቻችን ሁሉ አንስተን ርቀታቸውን፣ ስራቸውን ብንተነትን ጊዜም ሁኔታዎችም አይፈቅዱልንም። እነዚህ ሁሉ ግን በአንድ ሰውነት ውስጥ በስምምነት መስራታቸው እጹብ ድንቅ የፈጣሪ ስራ ያሰኛል። ከነዚህ አንዱ እንኳ ከጥቅም ውጭ ቢሆን ዛሬ ያለው የረቀቀ የሳይንስ ጥበብ እንኳን ወደ ቀድሞ የተፈጥሮ ሁኔታው ሊመልሰው አይችልም። ታዲያ እነዚህ ሁሉ በሁሉን ቻይ አምላክ የሆኑ የሰውነት ክህሎቶች ከሆኑና ይህን ያህል የሚያስደምሙ ከሆኑ የመንፈስ ስጦታዎች ምን ያህል የረቀቁ ይሆን? ሶስተኛው ነጥብ ከተመስጦ ጋር የምናየው በክስተቶች ወይም በድርጊቶች መመሰጥ የሚለው ነው። ይህ ማለት የእግዚአብሔርን ጥበብና እቅድ፣ ሐሳቡን፣ እንክብካቤውን የሚገልጹ በዕለት ተዕለት ኑሯችን ውስጥ የሚከሰቱትን ነገሮች በማሰብ መመሰጥና ወደ እግዚአብሔር መጓዝ ማለት ነው። ያለንበትንና በታሪክ የምናውቀውን የእግዚአብሔር እጅ ያለበትን ነገር ሁሉ የሚያጠቃልለውም የዚህ አይነቱ ተመስጦ ነው። ታሪካዊ ሁኔታዎችን ቆም ብለህ ሳታሰላስል በግዴለሽነት ብታልፋቸው ለመንፈሳዊ ሕይወትህ መልካም አይሆንም። በክርስትና ሕይወት ውስጥ ሕያው ሆኖ የሚኖር እንጂ አለፈ የሚባል ታሪክ የለም። ምክንያቱም የሆነውን ሁሉ ያከናወነው ትላንት የነበረ ዛሬም ያለ ወደፊትም የሚኖር ዘላለማዊው አምላክ እግዚአብሔር ስለሆነ ነው። በአርዮስ ላይ በተወሰደው እርምጃ የእግዚአብሔር እጅ ነበረ። ዲዮቅልጥያኖስና ኔሮን በደረሰባቸው ቅጣት ላይ ሁሉ እግዚአብሔር ነበረ። አትናቴዎስን ዓለም ሁሉ በጥላቻ በተነሳበት ጊዜ እግዚአብሔር ግን ከእርሱ ጋር ነበረ። እግዚአብሔር ከአባቶቻችን ቅዱሳን ጋር የሰራና ከሞታቸው በፊት ታሪካቸውን እንዲያቆዩልን ያስቻላቸው ነው። በቤተ ክርስቲያን ታሪክ ውስጥ እግዚአብሔር የታጣበት ጊዜ የለም። በእርግጥ ታሪክ የድርጊቶች መዝገብ ወይስ አምላካዊ ትምህርት? ይህን ጥያቄ ለመመለስ ፍጹም የሆነ ተመስጦ ያስፈልግሃል። በ313 ዓመተ ምህረት በንጉሥ ቆስጠንጢኖስ ለሃይማኖት ነፃነት የሚሰጥ አዋጅ ሲታወጅ እግዚአብሔር ንጉሡን እንዴት እንደተጠቀመበት የሚጠይቅ ተመስጦ አይመጣም? ይህ ታሪካዊ ጊዜ በክርስትና ታሪክ ውስጥ ልዩ ስፍራ ያለውና የክርስቲያኖች ስደት ወደ ማብቃቱ የመጣበት ጊዜ ነው። በዓለም ላይ የተፈሩ የተከበሩ ኃያላን በሚያስደንቅ ፍጥነት ሲወድቁና ሲወገዱ በሚከሰተው ነገር ውስጥና በወደፊት እጣቸው ውስጥ የእግዚአብሔር እጅ አልነበረበትም ብሎ መካድ ይቻል ይሆን? ታሪክን ከእግዚአብሔር ድንቅ ስራ መለየት መንፈሳዊ ተግባር አይደለም። ስለዚህ መንፈሳውያንን በታሪክ ውስጥ ያለው የእግዚአብሔር እጅ በእጅጉ ይመስጣቸዋል። ሌላው ተመስጦ በጸሎት መመሰጥ የሚለው ነው። በጸሎት ውስጥ የሚመጣው ተመስጦ በግል ወይም በማህበር ጸሎት ወይም በቅዳሴ ሊሆን ይችላል። ጸሎቱን በተመስጦ የጀመረ ሰው ጸሎቱ ጥልቅና የማስተዋል ብሎም ስኬታማ ይሆንለታል። አባቶቻችን ቅዱሳን የጸሎት ቃላትን በከንቱና ጥልቅ ባልሆነ መንፈስ ፈጥኖ ለመጨረስ ብቻ አይደግሙም ነበር። ምክንያቱም በዚህ ባፋቸው ውስጥ ካለው ጣዕመ ቃል የተነሳ አቋርጠው ወይም ፈጥነው ጨርሰው ሌላ ነገር ሊናገሩበት አይፈልጉም። የጸሎት መንፈሳቸው በሚሰጣቸው ኃይልና ጥንካሬ በተመስጦ ወደ እግዚአብሔር ተጉዘው በማስተዋል ይጸልያሉ። ቃላቱ የሚፈልቁት ከልባቸው መዝገብ ስለሆነ ሐሳባቸውና ቃላቸው የተለያየ አይደለም። በፊቱ ከቆሙት ከእግዚአብሔር ጋር ስለመነጋገራቸው እንጂ ስለ ጸለዩበት ሰዓት መርዘምና ማጠር አይጨነቁም። ብዙውን ጊዜ በፍጥነት በመጨረሳቸው መልካም የጸሎት መስዋዕት እንዳቀረቡ ደስ የሚላቸው ሰዎች አሉ። ማሪሳቅ አንተን ሲመክርህ እንዲህ ይላል፣ አንተ ግን ለቃላት ቆጠራ በእግዚአብሔር ፊት አትቁም ይላል። በተመሳሳይ መልኩ ለመንፈሳዊ መዝሙርም እንደ ጸሎት ጥንቃቄ ማድረግ ያስፈልጋል። ከመንፈሳዊነት የወጡና ዓላማቸው እግዚአብሔር ያልሆኑ ማናቸውም ነገሮች ከተመስጦ ውጭ ስለሚሆኑ ከንቱዎች ናቸው። በጸሎት በመዝሙር የመመሰጥ ስጦታ ከሌለህ ደግሞ የአባቶቻችንን የጸሎትና የመዝሙር ተመስጦ ከገድላቸው እንድትማር እመክርሃለሁ። የመጨረሻው ከተመስጦ ጋር በተያያዘ እንድናስተውለው የሚገባን በእግዚአብሔር ባህሪያት መመሰጥ የሚለው ነው። ስሙ የተመሰገነ ይሁንና የእግዚአብሔር ባህሪያት ጥልቅ የተመስጦ ምንጮች ሊሆኑ ይችላሉ። የምሕረቱ ብዛት፣ የቸርነቱ ስፋት፣ የትዕግስቱ መጠን፣ የአምላካችን የክርስቶስ ርኅራሄ፣ ፍቅር፣ ኃጢአተኞችን በይቅርታ ዓይን መመልከት፣ ሌሎችም ይህን ሁሉ እያሰላሰልክ ቅዱስ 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 እግዚአብሔር
ምድር ሁሉ በክብሩ ተሞልታለች ይያልክ በታመሰግነው ባህሪያቱ በተመስጦ ውስጥ ወደ እርሱ እንድትጓዝ ያደርጓል። በእግዚአብሔር ባህሪያት ላይ ተመስርቶ የሚመጣውን ተመስጦ በሁለት መንገድ ልታዩት ይችላልህ። የመጀመሪያው ከላይ የተመለከተው ከኛ ጋራ ካለው ግንኙነት አንጻር የሚገለጸው ሲሆን ሁለተኛው የራሱን ባህሪያት የሚገልጽ ነው። ለምሳሌ የእግዚአብሔርን ዘላለማዊነት ወሰን የለሽነት ፈጣሪነት ኃያልነት ያሰብክ መመሰጥ ማለት ነው። እንደዚህ ሁሉ ክርስቲያን በንጹህ መንፈስ ወደ ንጹህ አምላካችን ወደ እግዚአብሔር ሊጓዝ የሚችልባቸው መንገዶች ናቸው። ኃጢአተኞች ሳለን ሳይነቀን ወደ እርሱ ለመድረስ እንድንችል እነዚህን መንገዶች ያዘጋጀልን አምላካችን እግዚአብሔር በቅዱሳኑ ስም የተከበረና የተመሰገነ ይሁን። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ተመስጦን በተመለከተ በእነዚህ ነጥቦች ራሳችንን እንድንመዝንና እግዚአብሔርን ለማመስገንና ለመጥራት በተለያዩ መልኩ እንድንመሰጥ የሚያስፈልጉን መልእክቶችን ነው እንግዲህ አምላካችን ያስተማረን። ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ስናነብ እንዴት እንመመሰጥ እንዳለብን ተፈጥሮን እያየን በተፈጥሮ እንግዲህ ከራሳችን ተፈጥሮም ሆነ በአካባቢያችን እግዚአብሔር ከፈጠራቸው ፍጥረታትን በመነሳት እንዲሁም ደግሞ ከተለያየ ክስተቶችና ድርጊቶች በጸሎትም እንዴት መመሰጥ እንዳለብን በእርሱም በአምላካችን ባህሪያት ውስጥ የምንመሰጥባቸው ጉዳዮች እንዴት እንደሚሆኑ ከሱ ከባህሪው ጋራ በተያያዘ ይህንን አምላካችን ለዛሬ ያስተምሮናል። እንግዲህ አንዳንድ ጊዜ እንደው በተመስጦ መጸለይ አቃተኝ የምንል ይሄ ለአባቶቻችን የሚሰጥ ራሱን የቻለ ማዕረግ ነው። ተመስጦ እንዲሁ አይገኝምና እኛ ግድ የለም የመመሰጡ ጉዳይ አሳስበን ብዙ። ዋናው ግን እግዚአብሔር የወደደውና የፈቀደውን ነገር እንድናደርግ መጸለይንና አናቋርጥ። እንደው ሐሳቤ አይሰበሰብልኝም በተመስጦ መሆን አልቻልኩም ብለን ማቆም አይደለም። ያ ተመስጦ እንዲመጣ ከኛ የሚገባውን ትጋት ማድረግ ነው። ቀደም እንደተባለው በጸሎት በቆምን ጊዜ ስለ ጸሎቱ መርዘምና ማጠር ሳይሆን የቆምነው ከማን ፊት እንደሆነና አምላካችን የምናደርገውን ወደሱ የምናቀርባት ልመናና ጸሎት ከማን ጋር እየተነጋገርን እንደሆነ በልባችን ለራሳችን እየነገርን አምላካችን በእውነት በማስተዋል በጥበብ እንዲያኖረን እሱ በቸርነቱ ይህንኑ ለመፈጸም ኃይል ብርታት እንዲሆንን ማስተዋል እንዲሆንን ፈቃድ ይሆንልን። እንግዲህ መቼም ከተመስጦን ቅድም እንዳልነው ራሱን የቻለ ጸጋም ስለሆነ እዛ ጸጋ ለመድረስ እኛ ብዙ ተጋድሎ መፈጸም አለብን። ያ እስኪ ይሆንልን ድረስ የአባቶቻችን አምላክ እሱ በቸርነቱ የእነሱን በረከት እያሳደረብን ቢያንስ በጸሎት ማናችንም እንደው ተግታችሁ ጸልዩ ተብለናልና በዛ በጸሎት መቆም ነው። በቃ እግዚአብሔር ያንን እንደ ቸርነቱ ይቀበልልን ብለን ወደዚያ ደረጃ እንኳን እንደው ለመድረስ ብዙ እንደው መታገል ቢያስፈልግም መጋደል ቢያስፈልግም ብዙ ገድላት ትሩፋትን መፈጸም ቢያስፈልግም ግን ለአባቶቻችን የተለመነ አምላክ እኛም እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያደለ እንደ ቸርነቱ የሚቀበልልን ጸሎት እንደ አቅማችን እግዚአብሔር በሰጠን ጊዜ ቆመን በመጸለይ ደጅ እየጠናን ቅድም እንደተባለው እሱ አምላካችን ባስተማረን በተለያዩ ጉዳዮች እየተመሰጥን ቅዱሳት መጽሐፍትን እያገላበጥን ወደ እሱ ወደ አምላካችን እንድንቀርብና እርሱ በቸርነቱ ቀሪው ዘመናችን እንዲባርክልን ከትላንት ዛሬ እሱ አምላካችን የሚያውቀው ሕይወት እንዲኖረን ያስፈልገናል። አምላካችን በቸርነቱ በሃይማኖት ጸንተን በምግባር ቀንተን እርሱን የምናስብበት ፍቅሩን የምናስብበት አይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት ከምስጋና እንዳያርቅብን የእሱ የቃሉ ባለቤት የመድኃኒዓለም የተቀደሰ ፈቃዱ ይሆንልን። ጉዞ ወደ እግዚአብሔር ከተባለው መጽሐፍ ነው በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ ተጽፎ በትርጓሜ ካገኘ ነው ይህን መልእክት ወደ እናንተ ያደረስ ነው። አምላካችን አሁንም በቸርነቱና በምረቱ የሰማነውን በልባችን ያሳድርብን፣ ለፍሬ ለበረከት ያድርግልን። ወደ እሱ የምንቀርብበትን ሁልጊዜም ልቦና ማስተዋሉን አይንፈገን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ህዝባችን ሀገራችንን የምህረት ጌታ ማዕቱን በምህረት ቁጣውን በትዕግስት መልሶ ደጉን ጊዜ ያቅርብልን። መልካሙን ጊዜ ሁሉ በቸርነቱ አሁንም እሱ ያደርስልን። ሀገራችን ይጎብኝልን፣ እኛንም ይጎብኘን፣ የሁላችን መጨረሻ ያሳምርልን። አሜን። ማህደረ ተዋህዶ እንግዲህ የምታደምጡ ሁሉ እንደ እግዚአብሔር ፈቃድ ይህን መልእክት ስትሰሙ ሌሎችም እንዲሰሙ እንድታደርጉ ከወዲሁ በአጭሩ መልእክቱን ለማስተላለፍ እንወዳለን። አሁንም እድሜውን ያበድረን መድኃኔዓለም። በቀጣዩ ደግሞ በሌላ መርሃ ግብር እንመለሳለን። እስከዚያ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። እመብርሃን አዛኝቱ ንጽሕተ ንጹሐን ቅድስተ ቅዱሳን የሁላችን እናት የሁላችን እመቤት ልመና ጸሎታችን ልጅ ወዳጅ እያለች የምታሳስብልን ጣዕሟን ፍቅሯን በረከቷን ታሳድርብን። ለሁላችንም በረከቷ ከሁላችን ጋር ይሁን። አሜን። ይቆየን።